ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምጽ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምጽ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ ዌስት 11595 ሜጋሄርዝ ፍኖተ ዲሞክራሲ ሲሆን በኢንተርኔት በድረገጻችን fnote.org finote.org በቀጥታ መከታተል ይቻላል። ጤናስጥልኝ እንደምን አመሻችሁ ቋንቋቻችን። ዛሬ ማክሰኞ ሐምሌ 2 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምጽ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። ዘረኞቹ ሹሞች እድገታቸውን ጨርሰው በመንኮታኮት ላይ ናቸው። ወያኔዎች ናቸውና ትግሉን ከትቢያ ለመቀላቀል ማድረግ የሚገባቸውን ያውቃሉ። አሁንና ግድያው ተስፋፍቷል። ትግሉ የህብረት የአንድነት ያለህ እያለ ነው። ተባብረን ጠባብ ዘረኛ ጸረ ኢትዮጵያ ኃይሎችን ለአንዴና ለሁሌም እናስወግድ። በቅድሚያ የውድቀቱ ሰዋስው በሚል ርዕስ ተጨባጭውን ሁኔታ የሚዳስሰውን ከዝግጅት ክፍላችን የቀረበውን ጽሑፍ እናሰማለን። ከዚያም ከጋዜጠኛ አናንያ ሶሪ ጋር አድርገነው የነበረውን ቃለ ምልልስ ክፍል 2 አሰምተን ይህ ጠቅላላ ፕሮግራማችን ፍጻሜ ይሆናል። በቅድሚያ ዜና። ሰኔ 15 ቀን 2011 ዓመተ ምህረት በባህር ዳርና በአዲስ አበባ የደረሰውን ሁኔታ ምክንያት በማድረግ አገዛዙ ዜጎችን ከየቦታው እያፈነ ወደ እስር ቤት እየወረወረ መሆኑ ሲታወቅ፣ ከነዚህ መካከል ሹሙንና የአገዛዙን ባለስልጣኖች በጽኑ ሲቃወሙ የነበሩ ጋዜጠኞች፣ የሲቪክ ማህበራት መሪዎች፣ አክቲቪስቶችና ሌሎች እንደሚገኙበት ታውቋል። የአዲስ አበባው የባላደራ ምክር ቤት ዋና ጸሐፊ ሆኖ ሲሰራ የነበረው ኤልያስ ገብሩ ታስሮ ሰኞ ሐምሌ 1 ቀን ፍርድ ቤት የቀረበ መሆኑን ተነግሯል። ኤልያስ ሽብርተኛ ተብሎ በአስከፊው የሽብርተኛ ሕግ አዋጅ የሚከሰስ መሆኑ ተነግሮ አቃቤ ሕግ ለምርመራ የ28 ቀናት ጊዜ ጠይቆ ተፈቅዶለታል። የኤልያስ ገብሩ ጠበቃ ለፍርድ ቤት ባቀረበው አቤቱታ ጋዜጠኛው ከታሰረ ወዲህ ቤተሰቡ እንዳይጠይቁት መከልከሉን፣ ቀዝቃዛ ቦታ እንደታሰረ፣ ልብስ መቀየር እንዳልቻለና በቂ አየር እንደማያገኝና ሁኔታው ከጤንነቱ አንጻር ችግር እንደፈጠሩበት ገልጿል። ጋዜጠኛው በቅርቡ የአዲሱን ሹም አመጣጥና ለውጥ ብለው የሚጠሩት ሂደት በተገመገመበት አንድ መድረክ ላይ በርካታ መስዋዕትነት ከፍሎ ለውጡን ያመጣው ክፍል እያለ ሌሎች በህዝብ ስም ተወድሰውበታል። ባለፈው ዓመት ሰኔ 15 ቀን የተደረገው የድጋፍ ሰልፍ ሚዛኑን የሳተ ነው፣ ህዝብ ተታሎና መስሎት የተደረገ ነው በማለት ያለውን አስተያየት ተሰጥቷል። አክሎም ሹሙ የኦህዴድና የኢህአዴግ ሊቀመንበር መሆኑ እየታወቀ ከገዢው ክፍል የተለየ ሰው አድርገው ያቀረቡ ሰዎች ራሳቸውን አታለዋል በማለት አስተያየቱን ሰጥቷል። የነቀፋ ያስቆጣቸው የአገዛዙ ባለስልጣኖች የተፈጠረውን ሁኔታ ተጠቅመው ጋዜጠኛውን በቁጥጥር ስር አውለው የሽብርተኝነት ክስ ለመመስረት እየተዘጋጁ ነው። ሁለቱ የኢህአዴግ አባል ድርጅቶች ህወሓትና ደህዴን ለተከታታይ ቀናት የቆየ የማዕከላዊ ኮሚቴ አስቸኳይ ስብሰባ እያካሄዱ ነው። የደህዴን ማዕከላዊ ኮሚቴ ለ3 ቀናት የጠራው ስብሰባ 5ኛ ቀኑን የያዘ ሲሆን ዋናው ከመነጋገሪያ ርዕሶቹ መካከል የሲዳማና የሌሎች ዞኖች ክልል የመሆን ጥያቄ መሆኑ ታውቋል። በተለይ የሲዳማን ክልል የመሆን ጥያቄ የሚገፉ ወገኖች በመጪው ሐምሌ 11 ቀን በራሳቸው የሲዳማን ክልል ለማወጅ ያደረጉት ውሳኔ ከፍተኛ ውዝግብ በማስነሳቱ ሌሎች ወደፊት ውስብስብ ችግሮችን ሊፈጥር እንደሚችል ከወዲሁ እየታየ ነው። የወያኔ ህወሓት ባለስልጣናት እንደቀድሞ ስልጣኑን በቁጥጥራቸው ስር አለመሆኑና
እንደሚቆጩበትና ተገልለናል እንገነጠላለን የሚሉ ሐሳቦችን ሲያቀነቅኑ መቆየታቸው የሚታወቅ ሲሆን የስብሰባቸው አጀንዳ ስልጣን መልሶ መያዝ ስለሚቻልበት ሁኔታ ለመዱለት ነው ተብሏል። በቤንሻንጉል ጉሙዝ በማንዱራ ወረዳ ባለፈው እሁድ በተፈጸመ ጥቃት የሞቱት ሰዎች ቁጥር 12 መድረሱና የቆሰሉት ደግሞ 13 መሆናቸውን የዓይን እማኞች ተናግረዋል። አካባቢው አሁንም አለመረጋጋት የሚታይበት ሲሆን እስካሁን ድረስ በተለይ ማታ ማታ ጥይት እየተተኮሰ መሆኑን ነዋሪዎች ይገልጻሉ። ገነተ ማርያም በተባለችው ቀበሌ በትራንስፖርት ችግር ምክንያት ቁስለኞችንም ሆነ የሞቱትን ሰዎች ለማንሳት ያልተቻለ መሆኑን ነዋሪዎች ለዜና ምንጮች ገልጸዋል። ከሞቱት ሰዎች መካከል የአምስቱ አስክሬን እስካሁን አለመነሳቱን ጨምረው የሚናገሩ ነዋሪዎች ጸጥታ ለማስከበር በአካባቢው የተሰማሩ የሰራዊት አባላት ተጠቂዎችን ሳይሆን አጥቂዎችን እየተባበሩ መሆኑን ይናገራሉ። የክልሉ የሰላም ግንባታና የደህንነት ቢሮ ማክሰኞ ሐምሌ 2 ቀን እንዳስታወቀው ጥቃት አድርሰዋል የተባሉ ከ14 በላይ ተጠርጣሪዎች በቁጥጥር ስር መዋላቸውን ተናግሯል። እሁድ ሰኔ 30 ቀን በመቀሌ ከተማ የእግር ኳስ ጨዋታ አካሂደው የተመለሱት የፋሲል ከነማ ቡድን ተጫዋቾች በጨዋታው ወቅት በመቀሌ መደብደባቸውን ተከትሎ የቡድኑ ደጋፊዎች ወደ አደባባይ በመውጣት ቁጣቸውን ገልጸዋል። በከተማዋ ተፈጥሮ የነበረው ውጥረት በአሁኑ ወቅት የተረጋጋ መሆኑን ተነግሯል። ይህን በሚመለከት ያጠናቀርነውን ዘገባ ከዜናው በኋላ እናቀርባለን። የአረብ አገሮች ኢትዮጵያንና በሌሎች የአፍሪካ ቀንድ አገሮችን ለመቆጣጠርና በስራቸው ለማሰለፍ የሚያካሂዱት እንቅስቃሴ እየጨመረ መምጣቱን ሁኔታዎች እያሳዩ ነው ተብሏል። የተባበሩት አረብ ኤሚሬትስ ከዚህ በፊት ከአገዛዙ በተደረገ ስምምነት $3 ቢሊዮን በብድር ለፕሮጀክቶች ሊውል የሚችል የመዋለ ንዋይ መልክ ለመስጠት ቃል መግባቷ የሚታወስ ሲሆን ሰኞ ሐምሌ 1 ቀን ይፋ በሆነው መግለጫ ደግሞ በዚህ ዓመት እስከ 50,000 የሚደርሱ ኢትዮጵያውያን ሰራተኞችን ለመቅጠር መስማማቷ ተነግሯል። በየመን ከሁቱ አማጽያንና እንዲሁም ከኢራን ጋር ከፍተኛ ግብግብ ውስጥ የሚገኙት ሳውዲ አረቢያና የተባበሩት አረብ ኤሚሬትስ ከወታደራዊ ስምሪት ጀምሮ በተለያዩ መስኮች የአፍሪካ ቀንድ አገሮችን ትብብርና እርዳታ በጽኑ እየፈለጉ መሆናቸው ይታወቃል። ስራ አጥነት በተስፋፋበትና ዜጎች መሰረታዊ ፍላጎታቸውን አሟልተው መኖር በማይችሉበት አገር የስራ ዕድል ማግኘቱ መልካም ሊባል የሚችል ቢሆንም እነዚህ ሰራተኞች ወደ ኤሚሬት ሄደው በምን ስራ ላይ እንደሚሰማሩ በትክክል መናገር አስቸጋሪ ነው ተብሏል። አዲሱ ሹም ከሳውዲም ሆነ ከኤሚሬት ጋር ያደረጋቸው ስምምነቶች ከኢትዮጵያ ሕዝብ ተደብቀው መቆየታቸው ይታወቃል። ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። ከቀሪ ዝግጅቶቻችን ጋር መልካም ቆይታ። ይወስዳል መንገድ ያመጣል መንገድ የብለው አንድ የሚጠላን አንድ የሚወደድ ይበለው የልፍኛ ቸሮች ይበለው ሲተቋቁሱ ይበለው ጋሻ ጃግሬዎች ይበለው ሲተቋቁሱ ይበለው መሶብ ቀዳጆች ይበለው ወዴት ገሰሱ። ሰላም ጤና ይስጥልኝ የፍኖተ ዲሞክራሲ ሬዲዮ አድማጮች እንዲሁም ደግሞ የፍኖተ ራእይ ተመልካቾች ዛሬ ከቀጥታ ከባህር ዳርና ከጎንደር አካባቢ የተፈጠረውን ማለትም በፋሲል ከነማ ደጋፊዎች ላይ የደረሰውን ድብደባ እንዲሁም ሌሎች ከተማ ውስጥ ማለትም በጎንደር ከተማ የተፈጠረውን ረብሻ አስመልክቶ ከዛው አካባቢ አንድ ግለሰብን አናግረናል። እሳቸው የሚሉን እንሰማለን። ወንድማችን እንግዲህ ምንድነው የተፈጠረው በጎንደር አካባቢ እና እንደገና ደግሞ በፋሲል ከነማ ተጫዋቾችና ደጋፊዎች ላይ የደረሰውስ ምንድነው? አመሰግናለሁ። እንግዲህ በነበረው የሰራን ደስታና የፋሲል ከነማ የነጥብ ፕሪሚየር ሊግ ጨዋታ ነበረ። እንግዲህ በዚህ የተነሳ የፋሲል ከነማ ተጫዋቾችና ደጋፊዎች ወደ መቀሌ አቅንተው ነበረ። ከዛ በኋላ እንግዲህ ጨዋታው አንድ ግብ ተሽሯል።
ጨዋታውን ፋሲል ከነማ የበላይነትን ማረጋገጡን ስለተረዱ እንግዲህ ሰማንድሳ ደጋፊዎችና ዞኔ ችግሩ እንዲፈጠር ሆኖ ጨዋታው እንዲቆም ሆኖ እነሱም እንግዲህ ተጫዋቾችና ደጋፊዎች በስቴዲየሙ ውስጥ እንግዲህ ከሰዓታት በላይ ያው ታግቶ ማለት ይቻላል ታግቶ ነው የቆዩትኝ ከፍተኛ የሆነ ድብደባ ተደርጎባቸዋል ደጋፊዎች የተሰጣቸው ቆስለዋል በዚህ የተነሳ እንግዲህ ሁለት ደረሰባቸው አካል የፋሲል ከነማ ወይም የጎንደር ተጫዋቾች ወደዚህ ሳይመጡ እዛው እንዳሉ ያው ምንላው የጎንደር ተጫዋቾች ደግሞ ወጣቱ ከፍተኛ የሆነ ስሜት ተፈጥሮ ያው እንግዲህ ዞር ያገኘ ነበር ችግር ሙሉም እንኳን ተባንደውም ቤት አካባቢ ላይ በስክት ቁጣ ስለነበረ ከዛ ጎንደር ከተማ አራዳ አካባቢና ሲያፋ አካባቢ ከፍተኛ የሆነ እንትን ተፈጥሯል ጎንደር ከተማ ላይ ምናልባት ጎሉ ተሻረ ያሉን የፋሲል ከነማ ተጫዋቾች ያገቡት ጎል ነበር የተሻረው አዎ ያገቡት ጎል የተሻረው እና ያ ጎል ከተሻረ በኋላ ድሮ ጨዋታውን ቢያሸንፉ ጥቃት እንደሚያደርሱባቸው ተገምተዋል ምክንያቱም ዘለ ያለው ሁኔታ ያው አባገነን ነው ስራቸው በተከሉ እኛ ላይ ሲመጡ ያይነት ነገር አስተራም ነገር ግን ጨዋታው ፋሲል እንደሚያሸንፍ ታውቁ ጨዋታው እንከን እንዲገጥመውና ችግር እንዲፈታ ተደርጓል ስለዚህ ለማን የተቆጠረው ለሰባት ድርሳ ነው የተቆጠረው ጨዋታው ማለት ነው ስለዚህ ገና ክስ እየቀረበ ነው አሁን ያለው አሁን የፋሲል ከነማ አጠቃላይ ጨዋታ ሁኔታ ዲጂታል እየጎደለው ስለሆነ ጨዋታው ሙሉ በሙሉ የፋሲል ከነማ ነው ማሸነፍ የሚችለው የነበረው ስለዚህ ተገኝቶ ይጠይቃል ማለት ነው ፋሲል ከነማ በፋሲል ከነማ ደጋፊዎች ላይ እና በተጫዋቾች ላይ የደረሰ ጉዳት ማለትም በአካል ወይም ደግሞ የጠፋ ህይወት ካለ ምናልባት የሰሙት ነገር ካለ ቢያስረዱን እንግዲህ እስካሁን እሱ በህይወት ደረጃ እስካሁን የሄደው ተብሎ እንትን አላለም በወጣቱ ደረጃ ግን ብዙዎች ተመተዋል እጃቸው የተመታል ራሳቸው የተፈነከታል እንግዲህ ቁጥሩን ደግሞ ያው ላይ ያለውን ነገር ቼክ አድርጎ ነገር ነው የሚቀርም እንጂ ኦፍለኛ መጥተዋል ገብተዋል ከዛም የተነሳ እንግዲህ የጎንደር ከተማ ወጣቶች ጎንደር ከተማ ነዋሪዎች ትናንትና ከትናንት ወዲያ ቁጣቸውን ሲመጥቁተዋል እጅግ በጣም ከፍተኛ የሆነ ቁጣ ነው የተፈጠረው በተለይ ከተማው ዋናው ፒያሳና አራዳ አካባቢ ላይ የተለያየ ችግሮች ተፈጥረዋል ስለዚህ ያም ተመጣጣኝ በሚል ነገር ያው ተፈጠረ ችግር አለ እንግዲህ ከተፍ የአማራ ህዝብ የሚጠበቀው ጨዋነትን በተላበሰ መልኩ ትክክለኛ ያናጠበኛ ሆኖ ከእሱን ለፌዴሬሽን ማስቀጠል ነው የሚሆነው ዞሮ ስፖርት ማለት ፍቅርን የምንሰብክበት ቦታ ነው ነገር ግን ለእኛ ተጫዋቾች የደረሰው አስጠያቂና አስነዋሪ ድርጊት ተፈጥሯል ወረዲ እነሱ ስላደረጉ የናድርግ ነገርም አይኖርም ግን ይሄ ጉዳይ ምንላው የኢትዮጵያ ህዝብ የአማራ ህዝብ አንዴተቸው ነገር ነው እነሱ በየትኛው ቦታ ላይ በሰላም ተከብሮ የሚሄዱት ግን ለምን መቀሌ ነገር እንደተፈጸመ ደግሞ ያው ህግም እንዲያጣራ ነው እንግዲህ የምንጠይቀው ምናልባት ይሄ ነገር የተፈጸመው አሁን ለመጀመሪያ ጊዜ አይደለም በቡና ገበያ ስፖርት ክለብና እንዲሁም ደግሞ በመቀሌ እንደርታ ስፖርት ክለብ እንዲሁ አዲስ አበባ ላይ ግብግብ እንደነበረ የሚታወስ ነውና እዛም እንደዚሁ አይነት የደጋፊዎች ግጭት ነበር የድንጋይ ውርወራ ከመስታወት መሰበር የተመቱ ሰዎችን በሰዓቱ ነበሩ እና አሁንም ደግሞ የፋሲል ከነማ ደግሞ በመቀሌ ሜዳ እንደዚህ መሆኑ የስፖርቱን ሁኔታ ወዴት እየወሰደው ነው ማለት እንችላለን ስፖርቱ እንግዲህ ያለው ከማነት ጋር ነው በቃ በጣም የሚገርመው ነገር የቡና ደጋፊ ባለፈው ወር ላይ እንግዲህ አዲስ አበባ ስቴዲየም እንግዲህ መሀል አደረው እንደዛ ነገር ሲፈጠር ስታየው እጅግ በጣም አስነዋሪና ከመቆነስ ጋር ነው እየተገናኘ ያለው ስለዚህ
አብዛኛው አለው ስራ እየተሰራ እንደሆነ ነው የሚያሳየው። ምናልባት አንተ ብታስረዳኝ እኔ ለአንዳንድ ነገሮች ቅርብ ላልሆን እችላለሁ። ቡድኑ ሲመሰረት ዘርን አማክሎ ነው ቡድኑ የሚመሰረተው? እንዴት ነው የቡድኑ አወቃቀር? ለምሳሌ ፋሲል ከነማ ሲባል የጎንደር ተጫዋቾችን ብቻ ነው የሚያካትተው? መቀሌ ሲባል የመቀሌ ተጫዋቾችን ብቻ ነው የሚያካትተው? አዲስ አበባ ሲባል የአዲስ አበባ ተጫዋቾችን ብቻ ነው የሚያካትተው? ምንስ መሆን አለበት? ማለት አፍተሮል ኳስ ስፖርታዊ ጨዋነት የተላበሰ መሆን አለበት። እንደገና ደግሞ እንደው ዘርን ያማከለ መሆን የለበትም ተብሎ ይታመናልና አሁን የሚታየው ነገር እሱን ይመስላል። ምን መሆን አለበት? እስቲ አንተ ሐሳብ ንገረኝ። እኔ እንግዲህ ምን መሆን እንዳለበት ከሚገርም ነገር ስፖርት ማለት ፍቅር የምትሰብክበት ቦታ ነው። ወደ ስቴዲየም ስትገባ እንግዲህ ስለ ፍቅር፣ ስለ አንድነት እና ስፖርታዊ ማለት እንግዲህ ዘርን ያማከለ ወይ ብሔርን ያማከለ አይደለም ሲመሰረት። አሁን ግን እየመጣ ያለው ድባብ ግን እጅግ በጣም አስነዋሪና አስቀያሚ ነው። ምክንያቱም እንግዲህ ፋሲል ከነማ አሁን በተለይ ፋሲል ከነማ የበላይነቱን ያረጋግጣል ተብሎ ከታሰበ ጀምሮ እጅግ በጣም የተለያየ ነገር እየተፈጠረ ነው ያለው። በቡና ፊልም የተፈጠረ ነገር አለ፣ ቡናና ሰባ ድረሳ። ስለዚህ ምንድነው አሁን አብዛኛው ማህበረሰቡ እየተቸ ያለው ምንድነው የመቀሌ ሰባ ድረሳ የበላይነት እንዲይዝ ለፌዴሬሽን አድሮ ተርቷል እየተባለ ነው። እችቱ ያ ነው የተቸው ያለ እችት ያ ነው። አሁን ችግር ያለ ይባለው ከፌዴሬሽኑ ላይ ነው እንጂ ከተጫዋቾች ጋር አይደለም። ምክንያቱም የራስን ኮንፊደንስ በአጣጣም ለምሳሌ ዳኞች ላይ ጫና ተፈጠረባቸው ቁጥር ምንድነው ኮንፊደንስ ይታጣና ወደ አላስፈላጊ ወደ ቦታ እየሄደ ነው ያለው። ስለዚህ ችግር ያለ ፌዴሬሽን ላይ ነው ማለት ነው። ባለፈው በዝግ እንዲካሄድ የተባለው ለምሳሌ ቡና እና የሰላምታ ጨዋታ እሱ አንድ መነሻ ሆኖ አሁን ደግሞ ፋሲል ከነማ ያው ወደዛ ሄዶ ጨዋታውን በዘመኑ እንዲያካሄድ ከተወሰነ በኋላ ነገር ግን ግቡ ተሽሮ በዛ ላይ ደግሞ ሌላ ቲም እንዲሰጥ ተደርጓል። ስለዚህ እንደኔ የሚታይ ነገር ስፖርት ሲባል ዘርን ያማከለም አይደለም። በቃ በደንብ ማለት ነው መሆን የሚገባው ነገር የተለያዩ ሰዎች እዛ ጨዋታ ይጫወታሉ። ስለዚህ በዛ እንግዲህ ነው የተለያዩ ብሔር ጥቁር፣ ነጭ፣ ቀይ ሳይል አማራ፣ ኦሮሞ፣ ትግሬ፣ ካምፓሳ ሌላም ሳይል ነበር በእንግሊዝ ፌዴሬሽን እንድንገነባው ነው እንግዲህ የስፖርት እንትን ያለው። ስለዚህ እዚህ ላይ ግን ሌላ ተንኮሳ እየተፈጠረ ነው ያለው። ፖለቲካ እየገባበት ነው የሚለው ነገር ሚዛን ይደፋል ማለት ነው። አዎ ምንም ጥርጥር የለውም። ለምንድነው ለምሳሌ የመቀሌ ሰባ ድረሳ ጎንደር መጥተዋል፣ ባህርዳርም መጥተዋል። እኛ በዛ ሜዳም ገብተን ታድመናል። ግን ምናልባት ስፖርት አሁን ላይ ያለው ድባብ ፖለቲካ የለበትም አለበት፣ ሙሉ በሙሉ አለበት። በቃ ገብቷል። ስለዚህ አሁን እየመጣበት ያለው ጎንደር ለምሳሌ ሰባ ድረሳ መጥቶ ተጫውቶ በክብር በፍቅር የተሸኙት። ነገር ግን የፋሲል ከነማ ጨዋታዎች በሚሆንበት ሰዓት ላይ ግን ልጅቱ ሶሳይቲ ደረሰበት ነው ያለው። ይሄ ደግሞ ማለት ነው። አሎ አቤት፣ ይሰማኛል። ይቀጥሉ። አሎ ይሰማኛል። ይቀጥሉ። እና እየተደረገ ያለው እንትን ፖለቲካ አለበት ነው። በዛ ላይ ፌዴሬሽኑ አድሎን ስራ እየሰራ ነው። በተለይ በፋሲል ጨዋታውን የበላይ እንዳያደርግ አሁንም ምንለው ያለው በኢትዮጵያ እንታችን እንላለን የሚል ነገር እየተነሳ ባለበት ሰዓት ላይ ነገር ግን በአንድ ክልል ላይ ወይም ደግሞ ያው በፋሲል ከነማ ሊደረግ ያለው አድሏዊ ስራ ብዙዎች ወደ ፍጭት እያስገባ ነው ያለው። ስለዚህ ትክክለኛ የፖለቲካ ማራመጃ ሆኗል። ይሄ ደግሞ ተገቢ አይደለም። የኪነ ጥበብና የስፖርት ቦታ ላይ እንደዚህ አይነት ነገሮች እንዲደረጉ እንደው ጭራሹን በኢትዮጵያ ተደርጎ የማይታወቅ ስራ ይሰራ ነው ያለው። ተደርጎና ተፈንክቶ መምጣት ማለት ምን ማለት ነው? ወዴት እያመራ ነው? በዛ ትንሽ ወንደኔ ችግር ተፈጠረ። ብዙ ቤቶች ንብረቶች ወድመዋል። ስለዚህ ይሄ ችግር ላመጣው እንግዲህ አሁን ጎንደር ውስጥ ወይም ጎንደር አካባቢ ያለው ሁኔታ ምንድነው የሚመስለው? ማለት እንግዲህ የተቃውሞ ሰልፍ እንደተወጣ እና
ምንድነው በዚህ ጉዳይ ተቃውሞ እንደተቀሰቀሰ ቅድም ነግረውኛል። አሁን ያለው የጎንደር ድባብ ወይም ደግሞ ጎንደርና አካባቢዋ ላይ ያለው ድባብ ምን ይመስላል? እንግዲህ ጎንደር ላይ ከትናንት ወዲያ ያው አረጋነት ያሳካቢ ላይ ችግር ተፈጥሯል። ቤቶች ተመታተዋል፣ ሀብቶችን ተመታተዋል። እንግዲህ ይሄን ቁጥራ ነው ቁጥሩ ደግሞ ምንድነው ለተንፋሲ ከነማ ተመታ ነው ደግሞ ትክክል ያስብላል። ለምንድነው ዘር ፎቶ አንድ ግሩፕ ላይ ይሄ ችግር ሊፈታ ይደረገው? ስለዚህ በእኔም እንግዲህ ያየሁት የሰው አማራ ስለሆነ ነው እንግዲህ ይሄ ችግር የተደረሰበት። ስለዚህ እነሱ መጥተው አንድ ነገር አልተነኩም አልከ የተነካባቸው ተጫዋችም የለም የተደረገባቸው ተጫዋችም የለም። ስለዚህ በዛ አግባብ ተደርድበው ተሰራሩ የመጡት የአማራ ተወላጅ የፋሲል ከነማ ደጋፊዎችና ተጫዋቾች ነው። በዛ የተነሳ ችግር ተፈጥሯል ጎንደር። አሁን ግን ባለው ሁኔታ እንዲስተካከል ብሏል። ጥሩ ነገር ነው ያለው። ተረጋግቷል ልፈልግ ነው ለግራስ ከትናንት ወዲያ ያለው ትንሽ እጅግ በጣም ያስፈላ የነበረው ከፍተኛ የሆነ ተስፋ ተፈጥሯል። በወጣቶች ላይም አልፎ አልፎ ዝናብ ተፈጥሮ ነበር። ዝናብ መጥቶ ትንሽ የማረጋጋት ስራ ሰራ። ዝናቡ ገባ እንጂ ትንሹ እየተወሰነ የነበረው። እርስዎ እንደ አንድ ግለሰብ የእግር ኳስ ፌዴሬሽኑ ይሄን ቢያደርግ ብለው የሚመክሩት ካለ እሱን ሀሳብ እንዲሰጡ ላድርጎትና እናጠናቅ። እንደኔ እንግዲህ ፌዴሬሽኑ ማድረግና ማስተካከል ያለበት ነገር አንደኛ በየትኛው ደጋፊ ላይ የሚፈጠር ነገር እልባት ያገኝ አለበት። ፖለቲካና ዘርን ያማከለ መሆን የለበትም። ስለዚህ ፌዴሬሽኑ ራሱ እንዲፈትሽ ነው ራሱን መፈተሽ አለበት። ጤነኛ አይደለም በስከሉ ማለት ነው ይጎለዋል። ስለዚህ አንድ በሚያጠፋ እንትን ላይ ነው መውሰድ ያለበት እንጂ ጭራሽ የኛን ስነና ሚዲያካ መሆን የለበትም በስከሉ ማለት ነው። ስለዚህ ፌዴሬሽኑ ራሱ መፈተሽ አለበት። በቃ ተደጋግሞ ችግር እየፈጠረ ያለ ፌዴሬሽኑ ነው። ስለዚህ እንደ እግር ኳስ ጨዋታ ፍቅር የሚሰበክበት ቦታ ነው እንጂ ሌላ የሚሰበክበት መሆን ይበታል እና እኔ ፌዴሬሽኑ ላይ በቃ እኔ በውስጤ ተከታታይ ችግሮች እየፈጠረ ያለ ፌዴሬሽን ላይ ከዘር ያልወጣ አመለካከት ስላለው አሁንም ከጥሎ ራሱን ሊያስተካክልና በተለይ ደግሞ የዚህ የፋሲል ከነማ ደጋፊዎች ላይ ችግር የፈጠሩ አካላት ለህግ ሊቀርብ አለበት። በነገራችን አሁን እኔ እንደው ስሜት ምንግረተው ካልሆነ በስተቀር ማንነው ትግሬ ገብቶ ወንጀለኛን የያዘ ነው ነገር በራሱ አይደለም በስፖርቱ ወንድሞቻችን ላይ የተፈጠረው ችግር ለበርካታ ጊዜ አፈርና እግር እየነቀልና ሽባ ያደረገ ያለ አካል ያልተያዘበት ክልል ነው። ስለዚህ አሁን ምናልባት ያለውን ነገር የዝላው የኢትዮጵያ ዙም የአማራ ዙም የዓለም ዙም ነው ካልሆነ በስተቀር እዛ ላይ ወንጀለኛ እየተያዘ ነው ማለት እንደው ጨራሹን እንደው ወንጀለኞችን እየካረ እያስቀመጠ ያለ ክልል ነው፣ አምባገነን ክልል ነው። ስለዚህ አሁን ፌዴሬሽኑ ወደ ላይ ሄዶ ወንጀለኞችን ይዛል ብሎ አለው አቅም ይሄ በጣም ነው አገራው ቢሄዱ ማለት የሚመለሱ ነው። ስለዚህ ከሆነ አሁንም ፌዴሬሽኑ ስለሆነ ከሆነ የፓርቲን ደጋፊዎችን የመጣታል በህግ ስር ብሎ ለህዝብ ይፋ ሊሆን መቻል አለበት። ከዛው ራሱን መፈተሽ አለበት ነው። እሺ ወንድማችን እንግዲህ በጎንደርና በሰባ እንደርታ ቡድን መካከል የተፈጠረውን ግጭት አስመልክቶ እንዲሁም ደግሞ በጎንደር የተፈጠረውን በጥብጥ ከቦታው ሊዘግቡልን ፈቃደኛ ሆነው በመገኘቱ በእኔና በፍኖተ ዲሞክራሲ ሬዲዮ እንዲሁም በፍኖተ ራዕይ አድማጮች ስም ከልብ አመሰግናለሁ። እኔም እጅግ በጣም ስለነበረው ቆይታ ከልብ ነው ማመሰግነው። እንግዲህ ኢትዮጵያ ለዘላለም ትኖር። እናንተም ሁሉ እናመሰግናለን። አሜን።
አገለድን ተነሳ ወታደራ ያነሳ ታሪክሉ እያወሳ ጀግና ጎበዝ ቀጥል ግፋ በለው ኧረ በለው ኧረ በለው ወጣቱ አይኖርም ተረስቶ በወያኔ ተቀጥቅጦ ይታገላል ተሞርቆቶ ያደባያል ጠላት መቶ የሌሊት እንቅልፍ ለማን ለማን ትተን የታሰሩ የሞቱትን ዛሬ ሞራቱ እንደ ጥንቱ ታሪክ ሰሪ እንደራቱ ደመላቸው እንዳውቃቱ እጅ አይሰጥም ለጠላቱ ያኖራዳ ተራ ሌባ በለው ካታክሰው ኧረ በለው ያን ወያኔ ግጠመው ተዘጋጅ ኢትዮጵያ አገሬ ጀግናሽ ኩራት ክብርሽ ኩራት ክብርሽ ወጣት ልጅሽ ነው መመኪያሽ ከመከራ የሚያወጣሽ ታየው ብሎ የሚያድንሽ በድፋና የሚያድስሽ ደፋር ጎበዝ መራር ቆራጥ ልጅሽ ጀግናው ልጅሽ ጀግናው ልጅሽ ፍጹም ለጠላት አይሰልልም ለቀማቆ ስሎ አይከዳም ወንድነቱን አያስመካም ወገኖቹን አያስመካም የሌሊት እንቅልፍ ለማን ለማን ትተን የታሰሩ የሞቱትን መብቴን ላስከብር ቆርጫለሁ ጠላቶቼን እዋጋለሁ የወያኔ አስወጣለሁ ከመንደሬ እለቅማለሁ ታሪክ ክብሬን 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 አዴሳለሁ አዴሳለሁ በለው ያን ወያኔ ሊቀመው ተዘጋጅ የውድቀቱ ሰዋስው ሲገለጥ ፈጠነ እንጂ አይቀሬ ያልነው ነው። ዘረኛው አገዛዝ ወደ ውድቀቱ በአፋጣኝ እየተጓዘ ነው። የሹሙም የነገ ዕጣ ፈንታ ጨለም ያለ እንደሚሆን ነቢይ መጠየቅ ወይም ትንግርታዊ እናቱን ማማከርም አያስፈልገንም። ምልክቶቹ አሉ። ወያኔም በግርግር ወደ ነበረበት ሊመለስ ሴራውን እየጎነጎነ መሆኑ ይታያል። ሕዝብ ነቅቶና ተባብሮ ከታገለ የወያኔን ዕቅድ እንዳይሳካ ሊያደርገው ይችላል። ለዚህም መደራጀት፣ ማበርና በትግሉ መጽናትን ኢትዮጵያዊነትን ጠያቂ ለመሆኑ ምንም ጥርጥር ሊኖር አይገባም። ሹሞቹን ለስልጣን ያበቋቸው ባዕዳን ራሳቸው አልቻሉበትም እያሉ ከመተቸታቸው ባሻገር ሹሙ ይበልጥ ችግሮችን ቀሰቀሰ ሲሉ እያወገዙትም ነው። እንደ በፊቱ ምክክርና ውይይት አጧጥፈዋል። ከቀውሱ እንዴት ይወጣል በሚል ማለት ነው። ሹሞቹም አሜሪካንን የሚማጸኑ ማለትም እነሱን ደግፈው የሚቆሙ ቀጥረው አሰማርተዋል። በሂደቱ ሹሞቹ በዘረኝነታቸው ታውረው የነቀፉን ነካክተው በራሳቸው ላይ ጥቃትን እያመጡ መሆናቸው እየቀጠለ ነው። ያሰማሯቸው ወሮ በላ ዘረኞች እዚህ እዚያ እየተወነጨፉ ሕዝብን በእርስ በርስ ግጭት ሲያጠቁና ሲያስጠቁ መዘዙ ውሎ አድሮ በላያቸው እየተመለሰ ነው። ጽንፈኞቹ በመሰረቱ የፈሪ ፈሪዎች በመሆናቸው ነገ ሁኔታው ሲፈጠር ሁሉም ወደ መጡበት ላጥ ብለው ሊሮጡ ይጠበቃል።
ሰላም ፈላጊውን ህዝብ በያለበት ሄደው በድለዋልና የህዝብ ቁጣ እየመጣባቸው መሆኑ የነገጣቸው የከፋ እንደሚሆን ጥርጥር የለውም። እንደተመኙት ግን ኢትዮጵያን ለጥፋት እንዳይዳርጉ ነቅተንና ተሰባስበን መታገል እንዳለብን ግልጽ ሊሆን ይገባል። ተደራጅተንና ተባብረን ከታገልናቸው እንደምናሯሩጣቸው ምንም አንጠራጠርም። ጠላት በተባለው ህዝብ እየተደረገ ያለው ርብርቦች ህዝብን ለትግል መቀስቀሱ እየታየ ነው። ሊጠፋ የማይችልን ህዝብ በህዝብ ደረጃ አከርካሪውን ሰብረን እናጠፋዋለን የሚለው ወያኔያዊ ዘረኛ ምኞት ዛሬም ከንቱ እንጂ የሚሳካ አይሆንም። አማራውን እንደ ህዝብ ለማጥቃት የተሰለፉት ዘረኞች በረጅሙ ሲታይ መዳረሻቸው የሚጠፋ ለመሆኑ ምንም ክርክርን አይጠይቅም። ዛሬ የተያዙትና የተሰቃዩት ነገ ብሩህ ቀናቸውንና በቀላቸውን ያገኛሉ። ጽኑ ትግል ብቻ ነው የሚያስፈልገው። ሹሞቹ ለተወሰነ ጊዜ እንዲያደናግሩት የፈቀደላቸው ህዝብ ተመልሶ ስህተቱን ተገንዝቦ እርምት ሊወስድ የሚችለው ትግሉን በመቀጠልና ኢትዮጵያን በመታደግ ብቻ ነው። ዛሬ አለምንም ጥርጥር ህዝብ ሁሉ ሊገነዘበው የደረሰው ሀቅ ሹሞቹ የወያኔ ተቀጥላ ያው ዘረኞችና ጸረ ኢትዮጵያ መሆናቸውን ነው። የዘረኝነትና የውሸት አቁማዳቸው ያው ወያኔ የሰፋውና ያነገተው መሆኑ ታይቷል። ዘረኝነታቸው ቢከፋ እንጂ አይተናነስም። ጠጥተው ያደጉት ወተት ይህ የዘረኝነት ሬት እንጂ ሌላ አይደለም። ስለዚህም ጥራዝ ነጠቆሹ ምንም ቢቀባጥር የነጋበት ጅብ ከመሆን ማለፍ አልቻለም። የውድቀቱን ሰዋስው በሚገባ ባለማወቁ ፍጥነቱ ሊያስገርመው ቢችልም የተጻፈው ገና ከመጀመሪያው በመሆኑ አይቀሬ ነው ብንል ስህተት አይሆንም። የቆሼ አገዛዝ ያልናቸው ገና ለስልጣን ሲበቁ ነው። የሽግግር ሂደትን መፍትሄነት መካት ጸረ ህዝብነት ያልናቸውም ከያኔው ነው። ያልጠበቅነው አልሆነም። ነገም ደረሰ የምንለው ውድቀታቸውን ማስተናገዳችን የማይቀር ሲሆን ስጋታችን ለሀገራችን ደህንነት እንጂ እነሱማ የተጻፈላቸው ሆኖ የእናታቸው ትንግርት ቅዠት ሆኖ ቀርቶ ወደ ታሪክ ትቢያ መውደቃቸው የማይቀር ነው። ኢህአዴግን እናስቀጥላለን፣ ማን ህገ መንግስታችንን ነክቶ ሲሉና ጽንፈኞችን ከያሉበት ሰብስበው ህዝብ ላይ ሲለቁ ያኔ ነው ማንነታቸው ግልጽ የሆነው። የማይሆንን ይሆናል ብለው የሰበኩና የጠበቁ ይብላኝላቸው እንጂ ማለትም እንችላለን። የሹሞቹ አካሄድ በማያወላዳ መንገድ ወያኔ ኢህአዴግን ለማስቀጠል መሆኑ ዛሬ የሚጠራጠር አገር ወዳድ ሊኖር አንጠብቅም። ዘረኝነታቸው አግጦ ፈጥቶ ይገኛል። የሥርዓት ለውጥ ጸር መሆናቸውንም በቃልም በድርጊትም አረጋግጠዋል። ጸረ ፍትህ መሆናቸው፣ የህግ የበላይነትን ተጻራሪ መሆናቸው፣ ዘራፊና ወሮ በላ መሆናቸውም ሁሉም በአጭር ጊዜ ተረጋግጧል። ስለሆነም ዛሬም መደናገር ወይም ባጉል ተስፋ መናጥ የሚፈቀድ ሊሆን ከቶም አይችልም። በተጨባጭ ጸረ ኢትዮጵያ መሆን ነው። አገር ስትበደል ተባባሪ መሆን ነው። ይህን ጥፋት ያጠፉ በጊዜ ታርመው ለአገር ቢቆሙ የሚመረጥ መሆኑም ግልጽ ነው። ዛሬም ከዘረኞቹ ጎን ቆመው አገርና ህዝብን ሊጎዱ፣ ሊዘርፉ፣ ሊያዘርፉ ዝግጁ ሆነው ከተገኙ መጨረሻቸው የማያምር ለመሆኑ ከወዲሁ እንደገና ልናሳስባቸው እንወዳለን። ሹሞቹ በጽንፈኞች እንደተጠለፉ አድርጎ ለማቅረብ የሚሞከረው ሁሉ ውሸት ለመሆኑ ተጋልጧል። ሹሞቹ ራሳቸው ጽንፈኞችና ዘረኞች ናቸው። ሊያስቀጥሉት የመጡት ስርዓት ዘረኛና ጸረ ህዝብ ነው። ህጋቸው ህገ አራዊት ነው። ዛሬም አዛውንት ገድለው ሚስትና ወንድምን የሚያስሩ ናቸው። ሕፃናትና ሴቶችን ሳይቀር በገጀራ በምንጫ የሚሉ አውሬዎች ናቸው። ሹሞቹ ናቸው ለስርዓቱ ተጠያቂ። ሹሙ ነው አዛዥ ናዛዥ እንጂ ኢትዮጵያን ወዶ በጽንፈኞች የተጠለፈ የዋህ አይደለም። የቅጥፈታቸው በጊዜ በስራቸው ተጋልጧል። መፈንቅለ መንግስት በሚል የሞከሩትና ያደረጉት ራሱ ማንን ሊያጠቁ ማንን ሊጠቅሙ እንደመጡ ግፋቸውን ሁሉ እየደገፉ ያሉትን
ከሃዲና ባንዳዎችም ከስርዓቱ እኩል ልንታገላቸው እንደሚገባ ማወቅ መገንዘብ አለብን። ኃይላችን አንድነታችንና ኢትዮጵያዊነታችን ነው። ይህንን ሊያፋልስ ሊያዳክም የሚጥረው ሁሉ ጠላት ብለን ልንዋጋው ተገቢ ነው። ሳይደግስ አይጣላም እንዲሉ በላያችን ላይ ግፉ ቢቀጥልም የአስመሳዮቹን ገጽታ ጭንብላቸውን አውልቀን እንድናይ አስችሎናል። ማን አገር ወዳድ ማን ጸረ ሕዝብ ጸረ ኢትዮጵያ እንደሆነ በግልጽ ልናይ ችለናል። ከቃላት ድርደራ ባሻገር ማን ለኢትዮጵያ ቆመ፣ ማንስ ኢትዮጵያ ላይ ሊቆም ተነሳ የሚለውን ለይተን ለማወቅ ችለናል። አገር ሊቀሙን ሲነሱ በእርግጥ ተደናግረን ጊዜና ዕድል ሰጥተናል። ይህ ጥፋት ነው። ግን ዛሬ መጋረጃው ከተገለጠና ጉሙ ከተነነ ወዲህ በስህተታችን ልንቀጥል የሚታሰብ መሆን የለበትም። ተደራጅተን ሳይሆን ዘረክረክና ክፍልፍል ብለን መታገሉ የሚያደርሰውን ጉዳት አይተናል። መደራጀትና ስልትን መያዝ ያሻል። በኢትዮጵያ በኢትዮጵያዊነት መታገል ምንም አማራጭ የለሽ መሆኑን መገንዘብም አስፈላጊ ነው። ሙከኖቹና የትላንት የፖለቲካ ደላሎች ዛሬም ተሰማርተውብናል። ግን ዛሬ አውቀናቸዋልና መርዛቸውን ሊረጩ አንፈቅድላቸውም። ስንቀያይረው ቢመጡም እናውቃቸዋለን። ኢትዮጵያና አገር ወዳዶችን ጠላት ብለው የፈረጁ ናቸውና አሁንም የግንጠላ መርሃ ግብራቸው መመሪያቸው ነውና ዘረኞች ጸረ ኢትዮጵያ ናቸውና መደናገርና መዘናጋት ከኛ የሚጠበቅ መሆን የለበትም። ትግላችን ተጠናክሮ መቀጠል አለበት። ጋዜጣዎቹ ጠላቶቻችን ደግሞ የኢትዮጵያ ጠላቶች ሁሉ ናቸው። ሚስጥር የሌለው ሀቅ ይህ ነው። ለትግል በህብረት እንነሳ። ኢትዮጵያዊነት አሸናፊ ነው። ውድቀት ለዘረኞችና ለወያኔ ኢህአዴግ። አገርና ሰንደቅ ነፃነት ከሌለ ቤተርቶ ማለት ያውሉ መክበድ የለ። ሰንደቅ ነች ሃይማኖት፣ ዓላማ ነች እምነት፣ አርማ የለ ዜጋ የለውም ነፃነት። አናሳፍርሽም ታሪክ ይወሰናል። ዜጎችሽ ዋርድያ ዘቦነን ቆመናል፣ ዘቦነን ቆመናል። አዕዋፍም ይበራሉ፣ እንስሳትም ይዝናናሉ፣ እርቁም ድንቁም ይደምቃሉ። እንደ ቆመች ያበሳሉ በምሮሯ እንደ ቆመች ያበሳሉ በምሮሯ ዘመን የተሚያቱ አሻራ ምልክት የተስፋ የተጋ የለም ሀገር የታሪክ መስታወት ሰንደቃችን ኑሪ ኑሪ ኮስተሽ አብሪ ሰንደቃችን ኑሪ ኑሪ ኮስተሽ አብሪ
ከጋዜጠኛ አናንያ ሶሪ ጋር ያደረግነውን ቃለ ምልልስ ክፍል 2 እናሰማለን። እሺ ሰላም ጤና ይስጥልኝ የፍኖተ ዲሞክራሲ የፍኖተ አድማጮች በመጀመሪያ አናንያ እንደምን ከረምክ ለቃለ መጠይቃችን ፈቃደኛ ስለሆንክ በፍኖተ ተመልካቾችና በፍኖተ ዲሞክራሲ ሬዲዮ የሃፓ አድማጮች ስም እናመሰግናለን። እኔም አመሰግናለሁ እዚህ እንድገኝ ስለጋበዛችሁ ለዚህ ድል በጣም አመሰግናለሁ። እሺ አናንያ እንግዲህ በመጀመሪያ ለአድማጮችና ለተመልካቾች አናንያ ሶሪ ማን ነው የተወለደ የተማረ ስራውስ ምንድን ነበር ብለው አንዳንድ ሰዎች ቢጠይቁ ምንድነው መልስ የሚሆነው? ያ የተወለድኩት በአዲስ አበባ ከተማ ነው መርካቶ። እንግዲህ ልጅነት ከታዳጊ ወደ መድረስ ተናሳለፍኩት። እንግዲህ ያ መርካቶ ይታወቃል የተለያዩ ሰዎች የተለያየ ኢኮኖሚ አቋም ላይ ያሉ ሰዎችም ቢሆን የተለያዩ ቋንቋ ተናጋሪዎች የተለያዩ እምነት ተከታዮች የሚኖሩበት ቦታ ነውና በእንደዛ አይነት አውድ ውስጥ ነው ያደግኩት። በተረፈ እንግዲህ የተማርኩበት ደግሞ ትምህርት ቤት የካቶሊክ ትምህርት ቤት ነው ከልጅነት እስከ 12ኛ ክፍል። በተረፈ ደግሞ አሁን በዘመኑ የፖለቲካ ፈርጅ ለመፈረጅ ለሚፈልግ ያው ከኦሮሞ አባትና ከአማራ እናት የተወለድኩ ኢትዮጵያዊ ነኝ ማለት ነው ባጭሩ። ያው እሱን ማወቅ አይጠበቅብንም ግን አገርን ያኔ በታደሳትና እንደዚህ እንድናስተው ተደረገን ያሳዝናል። ወደ ጋዜጠኝነት ምን አነሳሳውበት? ወደ ጋዜጠኝነት የገባሁት ያው በአንድ አጋጣሚ ነው። በዚህ በፖለቲካ ጉዳዮች ዙሪያ ላይ በማንበብና በመወያየት ከጓደኞቼ ጋር ብዙ አሳልፍ ነበር እና ከጓደኞቻችን መሃል አንዷ ጋዜጠኛ ሪዮት አለሙናት እና በሷ ጋራ በነበረን ዲስከሽን ወይም ውይይት በአንድ አጋጣሚ ወደ ፕሮፌሰር መስፍን ወልደማርያም ቤትም ተወስደን ነበርና ይዛን ሰሞን ነው እንግዲህ እሷ በፍትህ ጋዜጣ ላይ እየሰራች ለእስር የተዳረገችውና ያቺ ቅጽበት እኔ ወደ ጋዜጠኝነት ሙያ እንድገባ ምክንያት ሆናኛለች። ምክንያቱም በይፋ በጋዜጠኝነት ህይወት ለመንቀሳቀስ የወሰንኩት የሷ በአላግባብ በተሰጣት የሐሰት ታርጋ ወደ እስር ስትጋዝና ስትወረወር ኢፍትሃዊነቱ ቀረብ ብሎ ተሰማኝ። ስለዚህ እሷ ካቆመችበት ይሄን ነገር ደግሞ መከተል አለብን ከሚል ስሜት ያው ጭቦን እንደመቀበል አይነት ሆኖ ወደ ጋዜጠኝነቱ ገባው ማለት ነው። በስንት ዓመተ ምህረት ይሆናል ማለት ነው? እንግዲህ እሷ ስትታሰር ነው ዓመተ ምህረት ላይ ብዙም ጥሩ አይደለም። እሱ ላይ እንግዲህ ካልን በኋላ አሁን የህዋት የበላይነት በነበረበት ወቅት እንግዲህ ሪዮት አለሙን ጨምሮ አንተንም እንዲሁ እስክንድር ነጋም የተለያየ ማዋከቦች እስር ገጥሟቸዋልና ባፋኙ ስርዓትና እንግልት ደርሶባችሁ ስለነበረው ሁኔታ ምትለን ካለ? ያው እንግዲህ በአብዛኛው የሚታወቅ ነው ያለፈው 20 ምናምን ዓመታት ታሪክ በኢትዮጵያ ላይ የዲሞክራሲ ጮራ የፈነጠቀ የመሰለ ተመልሶ ግን ወደ አምባገነንነት ጨለማ የገባንበት ነውና በጋዜጠኞች ላይ በሙያ ማህበራት መሪዎች ላይ በመምህራን ላይ በሰራተኛ ማህበራት መሪዎች ላይ በተለያዩ የህብረተሰብ ክፍሎች በነጋዴዎች ላይ በተማሪዎች ላይ ሁሉንም ሊባል በሚችል ደረጃ የዳሰሰ አፈናና ጭቆና ነው የነበረው። እንግዲህ ህወሓት መራሹና የትግራይን የበላይነት በሚያቀነቅነው ጠባብ ቡድን የተዘሩት የዘረኝነት የአፋኝነት የሌብነት እና የብዝበዛ ስርዓት ወይም ደግሞ አካሄዶች ህብረተሰቡን ጭምር እየበከሉትና እያነቀዙት እንደሄዱ እንግዲህ በሰፊው በአሁኑ ዘመን ከሚደረጉ ድርጊቶች
አንፃር የምናስተውለው ነው እና ያው አንድ ሁለት የሚባል አይደለም ጋዜጠኞች ይታሰራሉ የተለየ የፖለቲካ አመለካከት ያላቸው ሰዎች ይታሰራሉ ይሳደዳሉ ወይ ከሀገር እንዲወጡ ይደረጋል የተለያዩ ሴራና ሸፍጦች ይሸረባሉ ከንግድ እንዲወጡ አገር በቀል ባለሀብት እንዳይኖር ወይም የሥርዓቱ አገልጋይ የሆኑ ምሁራንና ባለሀብቶች ብቻ በዛ በተቀደደላቸው ወይ የፈሰሱ የሥርዓቱ ምሰሶ እንዲሆኑ ሥርዓቱም ደግሞ እነሱን እየተጠቀመ እንዲሄድ የሚደረጉ የተለያዩ እኩይ ቅዶችና አሰራሮች ነበሩ ያው የሚታወቅ ነው በአብዛኛው በዓለም አቀፍ የሰብአዊ መብት ተቋማት የጋዜጠኛ መብት ተከራካሪ ድርጅቶች ጭምር የተዘገቡ ጉዳዮች ናቸው ከዛም በተጨማሪ እንግዲህ የአሜሪካ ስቴት ዲፓርትመንት ወይም የውጭ ጉዳይ መስሪያ ቤት በደንብ በዝርዝር በየዓመቱ ሪፖርት ሲያጠናቅርባቸውና ሲሰንዳቸው የኖሩ ጉዳዮች ናቸው እና ምንም ሁሉን አቀፍ የሆነ ምዝበራ ሁሉን አቀፍ የሆነ በኢትዮጵያውያንና በኢትዮጵያዊነት ላይ ጥቃት ሲሰነዘር ደማ ሲሰራ እንደነበር በንቃት የኢትዮጵያን ሁኔታ ሲሳተፍ ወይ ሲከታተል ወይም እዛ ሲኖር የነበረ ሰው ከሀገር ውጭ ሆኖ ደግሞ የኢትዮጵያን ነገር ለተከለ የሚከታተል ሰው የተሰወረ አይደለምና በተለያየ በብሔር መልክም ሊገለጽ በሃይማኖት መልክም እንዲሁም በኢኮኖሚ መደብም ጭምር ያልተቋረጠ ጦርነትና ጥቃት የተለያዩ የህብረተሰብ ክፍሎች ላይ ሲደርስ እንደነበር ነው ማስተዋል የምንችለው እና በአንድ ወቅት ሙስሊሞች ላይ ሊሆን ይችላል ገፍቶ የታየው በሌላ ወቅት ደግሞ በአማራነታቸው ሰዎች ከየቦታው ሲፈናቀሉ ሲሳደዱ ኖርዋል በሌላ ወቅት ደግሞ በኦነግነት እና በተለያየ ስም ተፈርጀው የተለያዩ የኦሮሞ ወጣቶችም እንዲሁ የማያቋርጥ እንደ ዶፍ ዝናብ የሚወርድ በደልና ሰቆቃ ግፍ ሲፈጸም ኖሯልና በሁሉም ላይ የተፈራረቀ የጭቆናው በትር ሁሉን እየመታ ሁሉን እየነካ የመጣበት ሁኔታና ያው ጽዋው ደግሞ ሞልቶ መጨረሻ ላይ ላለፉት 3 እና 4 አመታት የሆኑትን ሁኔታዎች አይተናል አሁን ደግሞ እንግዲህ ምናልባት ከምዕራፍ 1 ኢህአዴግ ወደ ምዕራፍ 2 ኢህአዴግ እየገባን ይመስላል እሺ እንግዲህ ወደ ምዕራፍ 2 ኢህአዴግ ስናልፍ እንደ ስለተጠቀሰው ብዙዎች የራሳቸው መልከታ ነበር ማለትም አሁን ላይ ያለህን መልከታና በፊት ላይ አዲሱ ሹም ወይም አብይ ሲመጣ የነበረ አተያይ ምን ይመስል ነበር ያንተ እኔ እንግዲህ በመጀመሪያው የአስቸኳይ ጊዜ አዋጅ ወቅት ለ4 ወራት ታስሬ ነበር ከዛ ስራት በፊት ከአንድ ወር በፊት በሬዲዮ ፋና ላይ የቀጥታ የሬዲዮ ክርክር ስርጭት ነበረ በዛ ስርጭት ወቅት ያነሳዋቸው ነጥቦች ነበሩ እና የስርዓቱን ዋነኛ ተቃርኖች በግልጽ ያመለከቱበት ነበር እና እነዛ ደግሞ ስርዓቱ በውስጡ አርግዞና አብሮ ይዞ ከቆያቸው መሰረታዊ ተቃርኖች የሚመጡ እንደነበሩ ገልጫለሁ ያ ምንድነው አንድ የኢኮኖሚና የፖለቲካ ማህበረሰብ እንገነባለን የሚል ህልምና መዳረሻ አስቀምጧል በአንድ በኩል ህገ መንግስቱ በሌላ በኩል ግን ስልጣን ላይ ለመሰንበት ሲባል ህዝብን ከፋፍሎና አዳክሞ በብሔር ሸንሽኖ የመግዛት አካሄድ ነው እየተካሄደ የነበረው እና ሁለቱ እርስ በርሳቸው የሚጻረሩ የሚላተሙ ነገሮች ናቸውና በአንዴ ወደ አሜሪካ ስለማይቻል በዛው ባለበት ሂድ አይነት ሁኔታ ውስጥ ነው የቆየነው እንግዲህ እነዚህ ነገሮች በግልጽ አመላክተን እነዚህ ነገሮች ደግሞ አድሬስድ ካልሆኑ በየቦታው የሚታየው የመብት ጥያቄ ያፈና በቃን ንቅናቄ ሊፈታ የሚችለው ሁሉን አቀፍ የሆነ እውነተኛ ዲሞክራሲያዊ የሽግግር ወቅትን አምጥቶ በንግግር በሊቃን ድርድር በሚወለድ የሽግግር ጊዜ ውስጥ አልፈን ወደ ምርጫ በመሄድ ህዝብ የሚፈልገው የህዝብ ሉዓላዊነት መገለጫ የሆነው ህዝብ በነጻ ፈቃዱ የሚወስንበትና የሚያመጣው ውሳኔ ብቻ አገሪቷን ወደፊት ሊያራምድ እንደሚችል በውስጡ ያሉትን ደግሞ ህዝቦች ሊያኗኑር የሚችለው ብቸኛው መፍትሄ ይሄ እንደሆነ ተመላክቷል በዛ ውይይት ወቅት
ነገር ግን ያው ሁሌም ወያኔ ወይም ኢህአዴግ እንደሚያደርገው ሐሳቦችን ወስዶ በተጣመመና በተዛባ መንገድ ለስልጣን ጥማቸው በሚሆን መንገድ ቆልምሞ የመጠቀም ነገር ነበር ስለዚህ ከዛ በኋላ ኢትዮጵያ ሚል በአንድነታችን ላይ አልሰራንም በልዩነታችን ላይ ነው ያተኮርነው ስለዚህ ብሔረሰብነታችንን የተንከባከብነውን ያህል ደግሞ አሁን ዜግነታችንን ከፍ እናድርገው የሚል ቀመር ነው ያደረጉት እውነተኛ ሲንሲር የሆነ የልብ ለውጥ ሳይሆን የዲስኩር ለውጥ ነው የመጣው ከዛ በኋላና ስለዚህ እንደሆነ በ1997 ምርጫ ወቅት የተቃዋሚውን አጀንዳ ህዝብ ውስጥ ሰርጾ የነበሩትን አጀንዳዎች ቀልቦና ነጥቆ በመውሰድ ከልብ ግን አይደለም እነዛ ነገሮች ለይስሙላ ለአንድ አመት ያህል እነዛ ነገሮች ያቀነቀኑ የባንዲራ ቀን ብለው ስለ ኢትዮጵያዊነትም ከፍ ማለትም ምናምን እንዲሁም በኋላ ደግሞ የአባይም ግድብ ጉዳይ መጥቷል እንዲህ ያሉ በህብረተሰቡ ውስጥ የሰረጹ ነገሮች ህብረተሰቡ ከኢትዮጵያዊነቱ ማይለየውንና የኢትዮጵያዊነቱ መገለጫ የሆኑ ነገሮችን በንግግር በዲስኩር ደረጃ በመውሰድ የህብረተሰቡን የልብ ትርታ እና ቀልብ የመሳብ ጉዳይ ነው የተከተለውና በ1997 ዓመተ ምህረት ከምርጫው በኋላ ቀጥታ ኢህአዴግ ያደረገው ነገር በህዝብ ዘንድ ተወዳጅነት ተደማጭነት ተሰሚነት ያላቸው ተጽዕኖ ፈጣሪ የሆኑ የማህበረሰብ አንቂ ክፍሎችን ወይም የሰሉ ጫፎችን ወደ ራሱ በጥቅምና በስልጣን በማማለል መቀላቀል ወይም ወደ ኢህአዴግነት ማምጣት ነበር ስለዚህ ኢህአዴግ በአዲስ ልብስና በአዲስ የወጣት አፍላ ትኩስ ደም ወይም ጉልበት ራሱን የማደስ ሂደት ውስጥ ነው የገባው ያንን ነው እንግዲህ ታድሶ ሂደት የነበረው ስለዚህ አሁን ደግሞ ከታድሶ ወደ ከጥልቁ የሚቀዳ ታድሶ ነው የገቡት which means ታድሶ በዛ ደረጃ ከነበረ ማጭበርበሩ ጥልቁ ታድሶ ደግሞ በጥልቅ የማጭበርበር አካሄድ ነው ማለት ነው ስለዚህ አሁን ላይ እንደምትመለከተው ልክ እንደ ኮብራባ ቆዳውን ገልፍፎ አዲስ መልበል በቃ ብርሃን ከሰማይ የሚያወርዱ የሚመስሉ ያ ክርስቶስ እንኳን መልሶ ቢመጣ እኔ ነኝ እሳቸው ክርስቶስ እስከሚል ድረስ በአንደበታቸው የተለሱ ነገር ግን በተግባራቸውና በድርጊታቸው ያን ጠባብ ዘረኛ ቡድን አላማ አስፈጻሚ የሆኑ አፈቀላጤን ነው ያየን ያለነው ነገር ግን ያው ብዙ ጊዜ የህዝባችን ያው ካነጋገር ብቻ በመነሳት ተስፋ በማድረግ የናፈቀንም ነገር ያ ስለነበረ ኢትዮጵያዊነትን ሲያዋርድ ከነበረ የኢህአዴግ መሪ ባንዲራን ጨርቅ ሲል ከነበረ የኢህአዴግ መሪ ባንዲራን አጣጥፎ በክብር በፓርላማ ሸብረክ ብሎ የሚቀበል ስለ ኢትዮጵያ አንስቶ የማይጠግብ በወርቃማ ቃላት ጥቅስ ሆነው ሊጻፉ የሚችሉ ነገሮችን የሚናገር ብቻ በአንደበቱ ብዙ ሊያማልሉ የሚችሉ ነገሮችን ኢትዮጵያዊነትን ከአርቲስትም ከመንፈሳዊ ሰውም ከአበውም በላይ አንቆለጳጵሶ የሚናገር መሪ ሲያገኝ ያው ልቡ የተከፈተበት ሁኔታ ነበር ኢትዮጵያ ነገር ግን እነዚህ ሁሉ ጉዳዮች የቅርጽ ጉዳዮች እንጂ የይዘት ጉዳይ አይደለም የኢትዮጵያን የናፈቀን ባንዲራችንን ጨርቅ ከሚል መሪ ባንዲራችንን እያለቀሰ በባንዲራችን ተጠቅልሎ ከሚምል እና የሚገዘት መሪ ማግኘት ብቻ አይደለም ለዛች ባንዲራና አገር በዛች ባንዲራ ስር ላሉ ህዝቦች ሁሉ በእኩልነት ያላድለው የሚሰራ እውነተኛ ዲሞክራሲ መሪ ነው የሚያስፈልገንና በብሔር በተሸነሸነና በክፍፍል ላይ በሚያተኩር በልዩነት ላይ በቆመ ፌደራሊዝም ላይ ቆሞ ኢትዮጵያ ቢለን ያው ያልወለድኩት ልጅ አባዬ ቢለኝ እንደተባለው ነውና ያ ነገር እየታየ ይመስላል እንግዲህ አሁን ህዝብ እንዳመጣጡ ተቀብሎታል ማለት እንችላለን ሙሉ ለሙሉ ማለትም የተለያዩ ፕሮፓጋንዳዎች ተሰርተዋል በቅርብ ጊዜም የተለያዩ የደህንነት ሰዎችን የሀፓ ሬዲዮ ባናገራቸው መሰረት
ብዙ የፕሮፓጋንዳ ስራዎች ለምሳሌ አቤት አደባባይ የቦምብ ፍንዳታ ሌሎችም የተቀነባበሩ ሴራዎች ተደርገዋል ከሱ ባለፈ ግን የህዝብ ደግሞ ምንድነው የህወሓት ጥላቻ ብቻ ስለነበረበት ተገፍቶ ነው የሚሉ ሰዎች አሉ ማለትም አብይን የወደዱበት ከንግግሩ በባሰ ሁኔታ የህወሓትን የመጥላታቸው ነውና አንተ እንዴት ተገመግመዋለህ ይሄንን የህዝቡን አካሄድ እንዴት ተገመግመዋለህ የዚህ ህዝብ አካሄድ በዚህ ጉዳይ ላይ ሙሉ በሙሉ ስህተት ነው ይሄንን በግልጽና በድፍረት መናገር ይገባል ምክንያቱም ህዝብ አይሳሳትም በሚል አነጋገር ህዝብን ማሳሳት ተገቢ አይደለም ህዝብ የሰዎች የግለሰቦች ጥርቅምና ስብስብ አንዱ ያንዱን ያየ በመንጋ ስሜት የመነዳት ነገር ሊኖር ይችላል ስለዚህ እንደዛ አይነት ህዝብ አይሳሳትም የሚል ነገሮች መግባት የለብንም እና በዛ ወቅት ህዝቡ በዋናነት ያተኮረው የማይወደውን አካል ወይም የሚጠላውን ኃይል ከማዕከል መወገዱ ነው ያየው የሚታይ ጠላት ነው ያው በአብዛኛው ሰው የሚመለከተው ነገር ግን ያ ስርዓት ያነበረውና ያጠናው የብሔር ፌደራሊዝም ብሔር ተኮር የሆነ ህገ መንግስታዊ ስርዓት በቦታው ነው ያለው ስለዚህ ሰዎችን በመቀየር ስርዓትን መቀየር ይቻላል ብሎ ማመን አይቻልም ስለዚህ ከዛ አንፃር በይዘት ለውጥ የለም ዞሮ ባለው መዋቅር ላይ ነው አዲስ አመራር የመጣው ያ አመራር ደግሞ በሰነድ መለወጡን የሚያሳይ የፖሊሲና የሪዮት ዓለም ወይም የፕሮግራም ለውጥ ማድረጉን የሚያመላክት በሰነድ የተሰነደ ኦፊሻል ወይም ይፋዊ የፖሊሲ አቅጣጫ ለውጥ አላሳየም በዛው አብዮታዊ ዲሞክራሲያዊ ሪዮት ዓለም ሳይነካ በዛው ደግሞ የልዩነት ተኮር የብሔር ፌደራሊዝም መዋቅር ላይ ሆኖ ነው ኢትዮጵያዊነትን ሊሰብክ ወይም ሊሸጥልን የሞከረውና ይሄንን እንግዲህ ብዙ ጊዜ ከግራ ዘመም ፖለቲካ ትንታኔ አንፃር ብናየው ኢህአዲጎች ላለፉት 27 አመታት በብሔር ተረቲታቸው መጥተው የየብሔር ክልሎቻቸውን ሲያስተዳድሩ አዲስ ገዢ መደብ ሆነው ነው የተፈጠሩት ምክንያቱም በሚያጋብሱት እና በሚበዘብዙት ንብረት ራሳቸውን የቻሉ የከበርቴ መደብ ሆነዋል እነሱ ተከታዩን በረቡዕ ምሽት ፕሮግራማችን ይዘን እንቀርባለን ያውቁንም ለካ ያውቁንም አያውቁንም እኛን አያውቁንም እንዴት አያውቁንም ያላወቅን ኢትዮጵያዊ ነን አያውቁንም ለካ ያውቁንም እኛን አያውቁንም አርፋቸው አያውቁንም ያላወቅን ኢትዮጵያዊ ነን ኢትዮጵያ ይገባሻል ክብር ውዳሴ እናቴ ምን ይልቁም የማትደሽ